በኢትዮጵያ ውስጥ ካለፈው አንድ አመት ጀምሮ በመከያር ላይ የሚገኘው ጦርነት ያስከተለውና ያስከተለ የሚገኘው ሰባይ ኢኮኖሚያዊና ስነልቦናዊ ኪሳራም አብቅቶ በመትኩ ኢትዮጵያን በገዛ አገራቸው በሰላም ወጥተው በሰላም የሚገቡበትን እለትን ከጥፋት ኃይሎች በቀር አብዛኛው ኢትዮጵያዊና የኢትዮጵያ ወዳጆችም ይናፍቃሉ ወደ ፈጣሪያቸውም ይማጸናሉ። ጠቅላይ ሚኒስትር አብይ አህመድ አስተዳደራቸው ለኢትዮጵያ አገራዊ አንድነትና ለዘላቂ ሰላም መንገድ ይጠርጋል ባለው ከአሸባሪው ህዋት ጎራም በተጠርጣሪነት የተፈረጁና እነ አቦይ ሰባት ነጋን የክስ ሂደታቸውን ማቋረጡን ተከትሎም በርካታ ውግዘቶችም ትችቶችና ሙገሳዎችን ዛሬ ድረስም በማስተናገር ላይ ይገኛል። ኦን ኢትዮጵያም ወደ ሰላም ጎዳና እየተጓዘች ነው ወይስም የተያዘችውን የቁልቁለትና የውድቀት ጉዞ እያፋጠነች ነው የሚለውን ጥያቄ የደቡብ አፍሪካው አዲስ ይዘት ወይም ኒው ፍሬም የተሰኘው ድረገጽ ሰሞኑን ያወጣውን ወቅታዊ ቅኝትና ተመሳሳይ እይታዎችን ከግንዛቤ ውስጥ በመክተትም የሂበር ራዲዮም ሳምንታዊ ዜና ትንታኔ እንደሚከተለው ተሰናድቷል። መልካም ቆይታም አብረን እንዝለቅ። አሸባሪውና ወራሪው ህዋት በሰሜን እዝ ላይ የዛሬ አንድ አመት የለኮሰው ትንኮሳና ጭፍጨፋ የምስራቅ አፍሪካዊቷን አገር ኢትዮጵያን ወደ መበታተን አደጋም እንድትጓዝ ከማድረጉም በተጨማሪ በኢትዮጵያ ውስጥ ስለሚከሰቱ ክስተቶች አፍን ሞልቶ ለመናገርና ለመገመት እንደሚከብድ አድርጎታል። የአፍሪካ አህጉርን እለታዊ ክንዋኔዎችን በመዳሰስ ማህበራዊ ፍትሃዊና ፖለቲካዊ ይዘት ያላቸውን አስተያየቶችን የምትከተበው የኒው ፍሬም ድረገጽ ጸሐፊ የሆነችው ኔሽን ናይካም የጠቅላይ ሚኒስትር አብይ አህመድ አስተዳደር የሰሜኑ ጦርነት ሙሉ በሙሉ ሳይቋጭ በእርቀ ሰላም ሽፋን የተወሰኑ የህዋት ቁልፍ ሰዎችን ክሳቸውን ማቋረጡ በበርካታ ኢትዮጵያውያን ዘንድ በችኮላ የተወሰደ እርምጃ የሚመስል መንፈስም እንደሚያጭር አድርጎታል ብላለች። ገናም ተነግሮም ያላለቀው በቀላሉ ከበርካታ ኢትዮጵያውያን አይምሮ የማይጠፋው የሰሜን ኢትዮጵያ ጦርነት ድህረ እንቅስቃሴን ተከትሎ ጦርነቱ ሙሉ በሙሉ ባልተቋጨበት በዚህ ወቅት የጠቅላይ ሚኒስትር አብይ አህመድ ተጽኖ ፈጣሪ የተባሉት የተቃዋሚ ፖለቲካ ፓርቲ አመራሮችን በተለይ የህዋት ባለስልጣናትን በቅርቡ የክሳቸው ሂደትን ከተቃወሙት ተፎካካሪ ፓርቲዎች መካከል አንዱ የሆነው የአማራ ብሔራዊ ንቅናቄ አብን የጠቅላይ ሚኒስትር አብይ አህመድ አስተዳደር ሰሞነኛ ውሳኔ የበርካታ ኢትዮጵያን መስዋዕትነትን ክብርን ዝቅ የሚያደርግ ታሪካዊ ስህተት ነው ሲል አብን በመግለጫው ቅሬታውን ገልጿል። የ35 አመቱ ዮሐንስ ተስፋዬ በአገሩ በኢትዮጵያ ውስጥ በዘመነ ህዋት ኢሃዲግ በሰላም የመኖር ተፈጥሯዊና ሰባይ መብቱን ተነፍጎ እንደ በርካታ ኢትዮጵያውያን ወደ ደቡብ አፍሪካም ለመሰደድም ተገዷል። በደቡብ ኢትዮጵያ ሆሳና ከተማ ውስጥም ተወልዶ አዲስ አበባ ከተማ ውስጥም አድጎ በኬንያ በኩል ወደ ደቡብ አፍሪካም የተሰደደው ዮሐንስ ምርጫ 97ን ተከትሎ በርካታ ቤተሰቦችና የቅርብ ጓደኞቹን ማጣቱን አውስቶ በስርቆት በሙስና በግድያና በአምባገነነት የምናቀው ህዋት በእርቀ ሰላም ሽፋን ዳግም ወደ ስልጣን እንዲመጣም ሊፈቀድለት አይገባም ሲል የግል አቋሙን ሰንዝሯል። እንደ ዓለም አቀፉ የፋይናንሻል ኢንተግሪቲ ሪፖርት ባለፈው በፈረንጆቹ 2000 እስከ 2007 ባሉት 7 አመታት ውስጥ ኢትዮጵያ 11.7 ቢሊዮን የአሜሪካን ዶላር በሙስናም አታለች። ይህ የሙስና ቅሌትና ሰለባነት እንደ ፈረንጆቹ አቆጣጠር በ2017 የተካሄደ ጥናት አሃዙን ወደ 30 ቢሊዮን ዶላር ከፍ አድርጎታል ሲል ኒው ፍሬም ድረገጽ አትቷል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ለኢትዮጵያና ለአፍሪካ ልጆች አንድነት የበኩሉን ጥረት ያደርጋል የሚል አፍቃሪ የአብይ አህመድ አቋም ያንጸባረቀው በ19 አመቱ ወደ ደቡብ አፍሪካ የተሰደደው ዮሐንስ ተስፋዬ ኢትዮጵያውያን ወንድማማቾች እርስ በርሳችን ያጫረሰው የጎሳ ፌዴራሊዝም በኢትዮጵያ ውስጥ ቦታ እንዲኖረው ሊፈቀድለት አይገባም በማለት የጸና አቋሙን ዮሐንስ ተስፋዬ ለኒው ፍሬም ድረገጽ ገልጿል። በ2017
በአፍሪካ ቀንድ ዙሪያም ጥናት የሚያደርጉትም ተግባሩ ያሬድ መቀመጫውን በደቡብ አፍሪካም ፕሪቶሪያ ግዛትም ባደረገው የደህንነት ጥናት ማዕከል በሆነው ኢንስቲትዩት ፎር ሴኩሪቲ ስተዲስ አይሲስም ድረገጽ ላይ ሰሞኑን ባወጡት ወቅታዊና ምሁራዊ መጣጥፋቸው በኢትዮጵያ ውስጥ ብሔራዊ ምክክር በማድረግም እርቀ ሰላም ለማውረድ ከተፈለገም ሁሉም ወገኖች ኢትዮጵያ ዛሬ ለምን የግጭት ማዕከል ሆነች የሚለውን ጥያቄ ሊመልሱ ይገባል። ግጭቶችን ሊያስወግዱ የበኩላቸው ሚናም ሊጫወቱም ኃላፊነቱ በተከሻቸው ላይ ወድቋልም ይላሉ። በኢትዮጵያ ውስጥ እንደ ፈረንጆቹ አቆጣጠር በ2018 በጠቅላይ ሚኒስትር አብይ አህመድ የተመረው የለውጥ ሂደትም በኢትዮጵያ ውስጥ በብዙዎች ዘንድ የተጠበቀውን ሰላምና መረጋጋትን ከማምጣቱም በተቃራኒው ኢትዮጵያና ልጆቿን በጉልበታቸው እንዲዳክሩ ያደረገም ዘርፈ ብዙ ብሔር ተኮርና ፖለቲካዊ አመጻም እንዲቀሰቀስ አድርጓል። በሰሜን ኢትዮጵያም ትግራይ ክልል ውስጥም ባለፈው ህዳር 2020 ኢሮፓ ቆጣጥር የተከሰተው ጦርነትም ኢትዮጵያ በተጨማሪ ቀውስ ውስጥም እንድትዘፈቅ አድርጓታል ያሉትም የደህንነት አጥኚው ተግባሩ ያሬድም በኢትዮጵያ ውስጥም የሁሉን አቀፍ የውይይት መድረክም አስፈላጊነት በበርካታዎች ዘንድም የጋራ የሆነ የሐሳብ ስምምነት ቢኖረውም እውነተኛ ብሔራዊና ዘላቂ ምክክር ለማካሄድ በመጀመሪያም እርቀ ሰላም ማስፈን አስፈላጊነቱ አይባልም። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሆኑት አቶ ደመቀ መኮንን በቅርቡም በሰሜን ኢትዮጵያ የሚካሄደው ግጭትን በጦርነት ብቻ መፍታትም ዘላቂ መፍትሄም አያመጣም የማለታቸው ጉዳይ ያመለክታል ያሉትም የደህንነት ጉዳይ ተመራማሪው ተግባሩ ጥበቡም ወደ ውጤታማ ድርድርና ውይይትም ከመገባቱ በፊትም በኢትዮጵያ ጉዳይ ያገባናል የሚሉ ሁሉም ወገኖችም ባለፈው 4 አመት ውስጥ በኢትዮጵያ ውስጥ በ10 ሺዎች ለተቆጠሩ ወገኖች ሞትም በሚሊዮኖች ለተቆጠሩ ወገኖች ስደትና መከራ የሆነው አመጻና ግጭት ዋንኛ መንስኤው ምን እንደሆነ የጋራ ስምምነት ማካሄድም ከግጭትና ከአፍራሽ ተግባራት መታቀብ ይኖርባቸዋል ሲሉ ምሁራዊ አስተያየታቸውን ሰንዝረዋል። ቴዲ ዋግጅራም ለደህንነቱ ሲባል ስሙን የቀየረም ከአማራ ክልል ወደ ደቡብ አፍሪካ የዛሬ 20 አመት በመሰደድ በደቡብ አፍሪካ ውስጥ በርካታ አንስተኛ ሱቆች ወይም በአገሬው አጠራር ሳፕዛ ሾፕስ በመክፈትም የሚኖር ሲሆን የአሜሪካ አስተዳደር ድጋፍ እንዳልተለየው የሚነገርለት ሆዋትም የጠቅላይ ሚኒስትር አብይ አህመድ አስተዳደርን ለመገልበጥ በሚያደርገው ዘመቻ የአሜሪካ አስተዳደርና መሰል መንግስታትም በኢትዮጵያ የውስጥ ጉዳይ ጣልቃ ከመግባትና አሸባሪ ቡድን ከመደገፍ እንዲታቀቡ የጠየቀው ቴዲ እኛ ኢትዮጵያን አንድ ህዝብ ነን፣ እኛ ነጻነት ወዳጆች ስንሆን በከንቱ መሞትን አንሻም፣ ህዋትን መርዳት ማለትም ዓለም አቀፋዩ የኢራቁ አሸባሪው አይሲስና የሶማሊያው አሸባሪ አልሸባብን ከመርዳት የማይተናነስ በመሆኑ የአሜሪካ አስተዳደርና ምዕራባውያን ሸሪኮቹም እጆቻቸውን ከኢትዮጵያ የውስጥ ጉዳይ አንሱ ሲል ቴዲ ዋግጅራም ተማጽኖ አዘል አቋሙን ለኒው ፍሬም ድረገጽም ዘጋቢዋ አጋርቷታል። ባለፉት 14 ወራት በሰሜን ኢትዮጵያም ጦርነት ዙሪያም በመጥፎ ስሙ የሚጠለጠለው ለኢትዮጵያ ፖለቲካዊ ቁርቋሶ የመፍትሄ ሐሳብ ለማቅረብ ሁለቱም ከፍተኛ ባለስልጣናቱን ወደ ኢትዮጵያ ለመላክ መወሰኑን በቅርቡ የገለጸው የአሜሪካ አስተዳደር ከፍተኛ ባለስልጣን ኢትዮጵያን በተመለከተ ሰሞኑን ዋሽንግተን ዲሲ ላይ ለጋዜጠኞች በሰጡት አስተያየት በኢትዮጵያ ውስጥ የተኩስ አቁም ስምምነት በማድረግ እንደዚሁም ወደ እርቀ ሰላም ውይይት ለመግባት ወርቃማው ጊዜ አሁን ነው፣ ይህ አይነቱ እድል ለዘላለም ክፍት ሆኖ አይቆይም፣ የኛ ዋንኛ ዓላማም የኢትዮጵያ ጉዳይ ያገባናል የሚሉ ወገኖች ሁሉ በእድሉ እንዲጠቀሙ መንገዶችን ማመቻቸት ብቻ ነው ሲሉ የመንግስታቸውን አቋም ገልጸዋል። ላለፉትም 2-10 አመታት ከአገሩ ኢትዮጵያ ርቆ በደቡብ አፍሪካ ውስጥ በስደት ዓለም የሚኖረው ቴዲ ዋግጅራም በሰሜን ኢትዮጵያ ጦርነት ጀርባ የግብጽና የአሜሪካ አስተዳደሮች ከህዳሴው ግድብ ግንባታ ጋር በተያዘም እጆቻቸው እንዳሉ አሸባሪው ህዋት ከካይሮና ከዋሽንግተን መንግስታት በኩል የሳተላይት መረጃዎችን ሊያገኝ እንደነበረ ለኒው ፍሬም ዘጋቢ ጥርጣሬውን እንዳካፈለ ሁሉም አንዳንድ ምዕራባውያን የሰብአዊ መብት ተቋማቶችም በበኩላቸው በሰሜን የኢትዮጵያ ጦርነት ላይ እንደ ቱርክና የተባበሩት አረብ የመሳሰሉት አገራትም ለአዲስ አበባ መንግስትም የሰው አልባ አውሮፕላኖች ወይም ድሮኖችን ጨምሮ የሎጂስቲክ እገዛም ያደርጋሉ የሚል ጥርጣሬ አጉልተው በመግለጽ የኢትዮጵያ ኃይሎችን በጸረ ህዋት ዘመቻ ላይ በቅርቡም የተቀዳጇቸውን ድሎችም ህዋትን ከአፋር ክልል ሙሉ በሙሉ በማስወጣትም ከአማራ ክልል በከፊል በማባረር ረገድ የድሮኖች ሚናን በማጣቀስም በአንካራና በዱባይ ገዢዎች ላይ ትችቶቻቸውን መሰንዘራቸውን ዘኢስተርን አፍሪካ ጋዜጣም ዘግቧል።
የዛሬ 10 ዓመትም ወደ ደቡብ አፍሪካም የተሰደደው የደቡብ ኢትዮጵያ የሆሳና አካባቢም ተወላጁ ወነተኛ ስሙን ከመናገር የተቆጠበው ነብዩ እጀታም በደቡብ አፍሪካም የሚኖሩ በርካታ የትግራይ ክልል ተወላጆች በአሁን ወቅትም ከህዋትና ከደጋፊዎቻቸው በሚደርስባቸው ጥቃትና ዛቻን በመፍራትም ህዋትን ማውገዝም እንደ ጦር ይፈራሉ። እነዚህም ከአሸባሪው ህዋት የጦርነት ታጣቂ ምልመላ ሸሽተው ወደ ደቡብ አፍሪካ የተሰደዱ የትግራይ ክልል ተወላጆችም ከተቀረው የኢትዮጵያ ክልል ወደ ደቡብ አፍሪካን በተሰደደው ኢትዮጵያዊ ወገናቸው ላይ ቅንጣት ፍራቻ የላቸውም። አሸባሪው ህዋትም የትግራይ ህዝብን እንደማይወክል በበርካታ የትግራይ ክልል ተወላጆች ዘንድም ጽኑ እምነት አለ ሲል ቴዲ ትዝብቱን አካፍሏል። በሰሜን ኢትዮጵያ በተካሄደውና በመካሄድ ላይ በሚገኘው ጦርነት ላይ የተሳተፉ ሁሉም ወገኖችም የተለያዩ የሰብአዊ መብት ጥሰቶችን ማካሄዳቸው በስፋት በሚነገርበትም እስካሁን ድረስም አሸባሪው ህዋት አንዳችም ዓለም አቀፋዊ ቁጣና ግልምጫም ሳይገጥመው በተቃራኒው የኢትዮጵያና የኤርትራ መንግስታትም ለተለያዩ ዲፕሎማሲያዊና ኢኮኖሚያዊ ማዕቀቦች መዳረጋቸውን የጠቀሰው ኒው ፍሬም ድረገጽም የአፍሪካ ህብረት መስራችም ዋና ከተማ የሆነችው በአፍሪካ ቀንድ ወሳኝ ቦታ ያላትም ቻይና ለቀየሰችው የአፍሪካ አገራትን በመንገድና በኢንፍራስትራክቸር ማያያዝ ስትራቴጂ ቤጂንግ ቤልት ኤንድ ሮድ ኢኒሼቲቭ ቁልፍ ሚና የምትጫወተው በሶማሊያው አሸባሪ አልሸባብ ዘመቻ ላይ ከአሜሪካ አስተዳደር ጋር ቁርኝት ያላት ኢትዮጵያ የተጋረጠባትን የሰላምና የመረጋጋት እጦትም ተቀልብሶም በመተኩም ኢትዮጵያ የአንጻራዊ ሰላም ተምሳሌት እንድትሆን በደቡብ አፍሪካ አንስቶ በተለያዩ የዓለም ከተሞች የሚገኙ ኢትዮጵያውያን ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ሰላም ለኢትዮጵያ፣ ሰላም ለአፍሪካ ቀንድ፣ ሰላም ለአፍሪካ በማለትም በቅርቡ ያሳዩአቸው ታላቅና ታሪካዊ ህዝባዊ ሰልፎች ስለ አንድነትና ስለ ሰላም አስፈላጊነት አመላካች ነው ተብሏል። ለበር ራዲዮ ጥንቅር ታምሩ ገዳነኝ ቸርን ሰንበት መልካሙን ሁሉ ያሰማን።